አሁን ወዳንም አሳብጠና ኦፕሬሽን ልናስደርግ ነው በምን ገባህ ወደ ሶስ እኛ በቀናት ነው በቀናት ድግምት ናችሁ አዎ አሁን ስንት ናችሁ ሶስ ሶስት ነን ሶስት ናችሁ ግን ምታሰቃዩት እናንተ ናችሁ አዎ በኢሮኖም የሚከፈለን የነበረ ስለዚህ እንዳናስከፍና እንዲምናረግ ድግምት ሂዳን በኢየሱስ ተመልከቱ ተመልከቱ ይሄ ነው ብርሃን ከእናንተ ጋር ሲሆን ውጣ በኢየሱስም አንተም ጣሊያን ሀገር ልትሄድ ስፖርተኛ ነበር ያድገን አሁን ደሞ ተመለስ ነው ኡፍ ጣሊያን ሀገር እንዳትሄድ አዎ ስፖርተኛ ነበር እንዳትሄድ ነው እናንተ የገባችሁት በሷ ውስጥ አዎ ምን ሰርታችኋል እስካሁን ሰራይ ነበር አሁን እግሯን ሽብ አድርገን ቀለበት መንገር ሲመረቅ አንደኛ ነበር የወጣችው ኦይ የጌታ ፕሬዘንስ ከኛ ጋር ሲሆን እንደዚህ ነው እዛ ያያለው ነው የወደቀችው እዛም ጋር እንደዛ ያቺ ልጅ አያዋት አሁን ወዳንም አሳብጠናል ኦፕሬሽን ልናስደርግ ነው ኡይ ኡይ ኦፕሬሽን ልታስደርጉ ነው ምን ያህል ጊዜ ሆናችሁ በሷ ውስጥ አሁን 8 ወር ሆኖናል ከገባችሁ ኦፕሬሽን ሆነና ስንት ሆናችሁ ነው የገባችሁት አንድ በስፖርት እሺ አንድ በጉድፍቻ አድርጎ ጣሊያን ሀገር ሊወስዳት ነበር ፈረንጁ ከዛ አለ ስለ ወደሷ ስንት በምን ገባህ ወደሷ እኛ በቀናት ነው በቀናት ድግምት ናችሁ አዎ አሁን ስንት ናችሁ ሶስ ሶስት ነን ሶስት ናችሁ አሁን መጨረሻችሁ ሰዓት ደርሷል አረ ሆዷን አንለቅም የማትለቁት ነገር የለም ትለቃለህ ተገደነም ሆዷ ላይ ያለው ማን ማንት ባላለ ሆዷ ላይ ያለው ፈልጋለና ማንት ባላለ እኛ በመስራ ቤት ነው የተደረገብን በጌታ በኢየሱስ ስም ወደዚህ ቀናበል የእግዚአብሔር ብርሃን እንደመብረቅ ነው ልጅቷ ምንም አታውቅም ልቀቁን ልጅቷ መስኪና ለብዙ ነው የምትጠቅም ግን አሁን እንዲናገር ብስቁልቁል አደረግናት ቤተሰባንም ብስቁልቁል ሀባሏ ጋር እናናጫታለን እናንተ ናችሁ ታወራለች እናቷንም ትረዳለች ሁሉንም ጅናት የዋህናት ብሯን ተበትናለች ግን ምታሰቃዩት እናንተ ናችሁ አዎ በኢሮኖም የሚከፈለን የነበረ ስለዚህ እንዳናስከፍልና እንዲምናረግ ለቤተሰባ ሁሉ ጠቃሚ ለህዝቡ ሁሉ በቃ ታዝናለች ለህዴ ሁሉ ብሯን መስጠት እናንተን ምን አረገች ታዲያ ለምን ጎዳሃት እንደዚህ በቃ የቀናናው የቀናችሁ አዎ የቀናት መንፈስ ድግምት በዚች ልጅ ላይ የተደገመ ድግምት በጌታ በኢየሱስ ስም አፈረስኩኝ በኢየሱስ ደም አስፈረስኩኝ ዛሬ ጠላት የወሰደባችሁ ሁሉ እንደዚህ ይመለስላችሁ በኢየሱስ ስም ያሰረባችሁ ይፈታ በጌታ በኢየሱስ ስም ያዘባችሁ ይለቀቅ በጌታ በኢየሱስ ስም ይለቀቅ በጌታ በኢየሱስ ስም የታሰረ ይለቀቅ የተወሰደ ይመለስ በድግምት የተወሰደ በጥንቆላ አሰራር የተወሰደ የሰደደች እና ዛሬ ልናስመልጥ ነበር ማን የሰደዳት እሷ እቺሃና የምትባል እህቷለች የት ነው ያለችው እሷ ጎንደር ወረታ የሚባል ሀገር ሂጅ ይያለይ ወደዚህ ፕሮግራም ስለሽ ነው ይያለይ ላከቻት ወረታ ሆነው የሚያዩን ሰዎች አሉ ማለት ነው በጌታ በኢየሱስ ስም የእግዚአብሔር ኃይል በረከት በእናንተ ላይ ይሁን አሜን አረ ለቃኩን ምስኪና ልጅ ትሄዳላችሁ እናንተ አሜን በጌታ በኢየሱስ ስም በልቀቅናው ታሁን የመጨረሻን ሂዳውን በል አረንፈድ ድግምት ሂዳውን በኢየሱስ ስም ቀጥል ቀጥል ሂድ በኢየሱስ ስም ተነቀል ተመለሰላት ገባ በኢየሱስ ስም የድግምት ኃይል በኢየሱስ ስም ተነቀል ድግምት ስራን አፍርሻለሁ ከዚህ ቀን ጀምሮ ነጻ ትሁን በጌታ በኢየሱስ ስም ፋዘር አመሰግናለሁ አሜን ተፈውሽ በኢየሱስ ስም አሜን አሜን ለዚህ ነው በእግዚአብሔር ህልውና መመላለስ ያለብን ማዘር እናቷ ነውት እናቷ ነውት ተባረኩ ጌታ ይባርክዎት አይዞት ተነሽ አይዞሽ እህቴ አይዞሽ አይርዳት
سلام نش دانش عايزش أتفر عايزش جيت هامل كامنا عايزش عايزش تنش نت أو تشر دقمت كان كده يفر سوار دسالش من تسمش كللالش فازر بي جيت أنت قبلش هل تقبلش هل من فسك الدوس بلاي ولاينا إيه بيت المقدس تقطع تر إن قدا هلو يوت أبا يسوس